እንደምን አላችሁ የምናብ ቲዩብ ተከታታዮች። ለዛሬ የምንመለከተው ራውተሩ ስለሚገኘው ናት ስለሚባለው አንድ ሰርቪስ ይሆናል። ናት ምንድነው ጥቅሞስ በሚለው ዙሪያ በዝርዝር ለመዳሰስ ሞክራለሁ። እንደ ሁል ጊዜ ሁሉ ለቻናሌ አዲስ ከሆናችሁ ሰብስክራይብ እንድታደርጉ በአክብሮት እጠይቃለሁ። እስከ መጨረሻው አብራችሁን ቆዩ። ናት ሲተነተን ኔትወርክ አድረስ ትራንስሌሽን ማለት ሲሆን በዋናነት አገልግሎቱ በራውተሮች ውስጥ ጥቅም ላይ የሚውል ሲሆን ዓላማውም የአይፒ አድራሻዎችን ስብስብ ወደ ሌላ የአይፒ አድራሻዎች መተርጎም ነው። ይህ የናት አገልግሎት ያስፈለገበት ዋናው ምክንያት ያሉትን ውስን የአይፒ ቨርዥን ፎር ፐብሊክ አይፒ አድሬሶች በመላው ዓለም እጥረት እንዳይፈጠር ለማገዝ ነው። የአይፒ ቨርዥን ፎር አድራሻን ኢንጂነሮች በሚፈጥሩበት ወቅት ኢንተርኔት ምን ያህል ትልቅ እንደሚሆን አላስተዋሉም ነበር። ምክንያቱም አይፒ ቨርዥን ፎር ከአራት ቢሊየን በላይ አድራሻ ቢኖረውም አሁን ላለው የኢንተርኔት እድገት ግን በቂ ሆኖ አልተገኘም። በዚህም ስህተት ሰርተው ነበር። ስለዚህ የፐብሊክ አይፒ ቨርዥን ፎር አድራሻዎች እጥረትን ለመከላከል ኢንጂነሮች የፕራይቬት አይፒ አድሬስ እና ናትን አዘጋጁ። ዛሬ ላይ ሁለት አይነት የአይፒ ቨርዥን ፎር አድራሻዎች አሉ። እነሱም ፐብሊክ አይፒ አድሬስ እና ፕራይቬት አይፒ አድሬስ በመባል ይታወቃሉ። ፐብሊክ አይፒ አድራሻዎች ፐብሊካሊ ኢንተርኔት ላይ የተመዘገቡ የአይፒ አድሬስ አይነቶች ሲሆኑ ኢንተርኔት ጋር ለመገናኘት የግድ አስፈላጊ ናቸው እና ወደ 4 ቢሊየን የሚጠጉ የፐብሊክ አይፒ አድራሻዎች ይገኛሉ። ነገር ግን በመላው ዓለም ከሚገኙት የኔትወርክ እቃዎች አንጻር ሲታይ ግን ይህ ቁጥር እጅግ ውስን ነው። ፕራይቬት አይፒ አድራሻዎች በአንጻሩ ከዚህ የተለዩ ናቸው። እነዚህ ፕራይቬት አድራሻዎች ፐብሊካሊ ኢንተርኔት ጋር የተመዘገቡ አይደሉም። በዚህም የተነሳ በቀጥታ ኢንተርኔት ጋር ለመገናኘት አያገለግሉም። ፕራይቬት አይፒ አድራሻዎች በቤታችን ወይንም በድርጅታችን ኔትወርክ ውስጥ ብቻ ጥቅም ላይ ይውላሉ። ይህም ማለት ፕራይቬት አይፒ አድሬስ ከኢንተርኔት ጋር ለመገናኘት የማይጠቅም ሲሆን ቤታችን ወይም ድርጅታችን ውስጥ ላሉት የኔትወርክ እቃዎች በሙሉ የሚያገኙት የፕራይቬት አይፒ አድራሻ በራውተር አማካኝነት የተሰጡ ነው ማለት ነው። ለምሳሌ አብዛኞቹ ቤታችን ወይም ድርጅታችን ውስጥ የኢንተርኔት አገልግሎት የሚያገኙት አንድ እቃ ብቻ አይደለም። በጣም ብዙ ወይንም ሁሉም ማለት በሚያስችል ሁኔታ አገልግሎቱን ይፈልጋሉ። ስለዚህ ሁሉም እቃዎች ኢንተርኔት ለማግኘት የፐብሊክ አድራሻ ሊኖራቸው ግድ ይላል ማለት ነው። ይህም ማለት ከኢንተርኔት ሰርቪስ አቅራቢዎች ማለትም ከኢትዮ ቴሌኮም ለሁሉም እቃዎች ተጨማሪ የፐብሊክ አይፒ አድራሻዎችን መግዛት ይጠበቅብናል። ነገር ግን ይህ የበለጠ ውድ፣ አላስፈላጊና ከሁሉም በላይ ደግሞ ውስን የሆነውን የፐብሊክ አድራሻዎችን ማባከን ነው። እንበልና በዓለም ላይ ሁሉም እቃዎች የራሳቸው የፐብሊክ አይፒ አድራሻ ቢኖራቸው ኖሮ ይሄኔ የፐብሊክ አድራሻ እጥረት ተፈጥሮ ይሆን ነበር። ከዚህ ይልቅ በምትኩ የራሳችን ራውተር በቤታችን ወይንም በድርጅታችን ኔትወርክ ውስጥ ለሚገኙ እቃዎች ለእያንዳንዳቸው ፕራይቬት አይፒ እንዲሰጥልን ማድረግ እንችላለን። በመቀጠል እያንዳንዳቸው እቃዎች ኢንተርኔት ሲፈልጉ ፕራይቬት አይፒ አድራሻቸው ራውተር ውስጥ በሚገኘው ናት ሰርቪስ አማካኝነት ወደ አንድ ወደ ተሰጠን ፐብሊክ አይፒ አድሬስ ይተረጎማል። ናት ይህንን ተግባር ነው የሚሰራው። ማለትም የአይፒ አድራሻዎችን ስብስብ ወደ ሌላ የአይፒ አድራሻዎች ስብስብ የመተርጎም ስራ ማለት ነው። እዚህ ላይ ናት ፕራይቬት አይፒ አድራሻዎችን ወደ ፐብሊክ አይፒ አድራሻ ብቻ ሳይሆን በተጨማሪ የፐብሊክ አይፒ አድራሻዎችን ወደ ፕራይቬት አይፒ አድራሻዎች የመተርጎምም ስራ ጨምሮ ይከውናል። ይህ የሚያስፈልገው አንድ ኢንተርኔት ላይ ያለ ኮምፒውተር ድርጅታችን ውስጥ ካለ ሌላ ኮምፒውተር ጋር መገናኘት ቢያስፈልግ ናት ከፐብሊክ አይፒ አድራሻ ወደ ድርጅቱ ውስጥ ወዳለው ፕራይቬት አድራሻ የመተርጎሙ ስራ ይሰራልናል ማለት ነው። ለወደፊቱ ግን ናት ወይም ፕራይቬት አይፒ አድራሻዎች አያስፈልጉንም። ይህ የሚሆንበት ምክንያት አዲስ የሆነ የአይፒ አድራሻ አይነት አይፒ ቨርዥን 6 በመባል የሚጠራው በመምጣቱ ነው።
IP version 6 بعالم لاي لميكانيو ياندان دوكا يراسو يوانا public IP الراشا ببكي مستات بمچالو يا IP الراشا مترقوم يما يسفل لقبات هنيتا مفتر بمچالو نو يه يوانا بات مكنيات IP version 6 كسوس متو أربا عندي سيليون يمي بلتو public IP الراشاوش سلالوت نو عندي سيليون مالت كوهالو سلاسا سدست زيرو يالوت كتر مالت نو دم التاوكو تريليون أسرول زيرو اللوت كواريليون أسلامز يالا كوانتيليون سيكستيليون سيبتيليون أوكتيليون نانيليون ديستيليون سلاسا سو زيرو يالوت سيهون كتلو عند سيليون سلاسا سدس زيرو يالوت مالت نو يه كتر بيسات بيسات مالك يمايشل سلوانا የፐብሊክ አይፒ አራሻ ሊፈጠር አይችልም ማለት ነው በመጨረሻም 3 የሚሆኑ የናት አይነቶች ይገኛሉ የመጀመሪያው ስታቲክ ናት በመባል ይታወቃል በስታቲክ ናት ጊዜ ያንዳንዱ ፕራይቬት አይፒ የራሱ የሆነ ፐብሊክ አይፒ ጋር ማፕ ይደረጋል ማለት ሲሆን ሁለተኛው የናት አይነት ዳይናሚክ ናት በመባል ይታወቃል በዳይናሚክ ናት ጊዜ አንድ ፕራይቬት አይፒ አንድ እና ከዚያ በላይ ከሆኑ ፐብሊክ አይፒ ጋር map የሚደረግበት ሲሆን ሶስተኛውና የመጨረሻው የናት አይነት port address translation ወይንም path በመባል የሚታወቅ ሲሆን በዚህኛው ናት ጊዜ በዛ ያሉ private IPዎች ወደ አንድ public IP port address በመጨመር map የሚደረጉበት የናት አይነት ነው ማለት ነው ናትን በተመለከተ የነበረው የስካሁኑ ነበር እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ ማሳሰብ ወዳለሁ ከተመቻችሁ ላይክ ኮሜንት እና ሼር ማድረግ ትችላላችሁ በሌላ ቪዲዮ እስከምንገናኝ መልካም ጊዜ